ቤተክርስቲያን ከችግር ነጻ ሆና አታውቅም ልትሆንም አትችል። በሁለት ወር በሶስት ወር የደቀ መዝሙርነት ትምህርት አስተምሬ አስጠመቅኳቸው። እኔ ካውንስሉ የፋይናንስ ችግር ገጠሙ ቢባል ልቀበለው የምችል አይደለም። በገንዘብ ጉዳይ ተነቀፈ፣ በጋብቻ ጉዳይ ተነቀፈ። ለዚህ ችግር ተጠያቂው እኔ እናንተ አይደለም። እኔ ቤተክርስቲያን በትምህርት ጉዳይ ላይ በጣም ብዙ የወደቀችበት ነገር አለ። ውስጣዊና ውጫዊን አውድ መረዳት ይችላሉ ወይ? እስኪ አዎ ወይም አይደለም ብለህ መልስልኝ። እኔ ሞኝ እንዳልመስል ዛሬ ቤተክርስቲያንን አደባባይ አስጠርቷታል። የቤተክርስቲያን ችግሮች የእናንተ ችግሮች አይደሉም ወይ? ትላልቅ ስራዎች የሰሩ ሰዎች ምትክ አልባ ሆኖ የኢትዮጵያ ወንጌል አማኞች ቁጥር 0.8% ወይ የኢትዮጵያ ቤተክርስቲያን እንደዚህ ሆነች አይደል? ባላደረኩት ነገር ኮንፌስ እያደረኩኝ በአንድም በሌላም መንገድ ተጠያቂው እኔ ነኝ። አድማጭ ተመልካቾቻችን፣ ይህ እይታ የተሰኘው መድረካችን ነው። እይታ በኤክሌሽያ ሚዲያ ስር የሚተላለፍ ሲሆን ዛሬ እንግዳ ጋብዘን ወደ እናንተ መጥተናል። የዛሬው እንግዳዬ መጋቢ አሸብር ከተማ ናቸው። መጋቢ አሸብር የካውንስሉ የውጭ ግንኙነት ዋና ዳይሬክተር ናቸው። ፓስተር ጥሪያችን አክብረው ስለመጡ በእኔና በእይታ ተመልካቾች ስም እጅግ አድርጌ አመሰግናለሁ። እኔንም ስለጋበዛችሁኝ በጣም አድርጌ አመሰግናለሁ። ውይይታችንን አስፈቅጄ አንተ እያልኩ ልቀጥል ወይስ በአንቱታ ልቀጥል? እንደሚገባኝ ከሆነ መቼም ፓስተር አንቱ አይባልም፣ ፓስተር አባት ነው። ስለዚህ አንተ የሚለው ስያሜ እሱ በጣም ይስማማኛል ለኔ። መልካም። ፓስተር አሸብር ስለተገናኘን በጣም ደስ ብሎኛል። ምክንያቱም ለረዥም ጊዜ ቀጠሮ እየያዝን በስራ መደራረብ ምክንያት ይህን ፕሮግራም ሳናደርግ ቆይተናል። አሁን ግን እግዚአብሔር ፈቅዶ ዛሬ ለውይይት ተገናኝተናል። ካለፉት ጥቂት ዓመታት ወዲህ በኢትዮጵያ ወንጌላውያን ካውንስል ዓለም አቀፍ ግንኙነት ዋና ዳይሬክተር ሆነህ እየሰራህ ነው እና እንግዲህ ውይይታችን የምንጀምረው ከዚህ አንተ ከምትመራው ቢሮ ጋር የተያያዘ ይሆናል። በአሁኑ ሰዓት የኢትዮጵያ ወንጌላውያን አማኞች ካውንስል የውጭ ግንኙነት ቢሮ ሆነ ስትሰራ በዓለም አቀፍ ኢትዮጵያውያን በያሉበት በአሜሪካን፣ በአውስትራሊያ፣ በካናዳ፣ በደቡብ አፍሪካ፣ በአረብ ሀገራት፣ ዱባይ፣ ሌሎችም ሀገራትን በጣም ብዙ ቅዱሳን ብዙ አብያተ ክርስቲያናት አሉና እጅግ ትልቅ ኃላፊነት ነው። በጣም ትልቅም ስራ ነውና ቢሮው በምን ያክል ደረጃ ይህን አገልግሎት እየተወጣ ነው? ምንስ እየሰራ ነው? እስኪ ከዚህ እንጀምር። በጣም አድርጌ ነው የማመሰግነው። ቅድሚያ እንዳልኩት ስለጋበዛችሁኝ በጣም ደስ ብሎኛል። እውነት ነው ለተወሰነ ጊዜ ፕሮግራሞችህን አስተጓጉዬ ያለው በጣም ይቅርታ ጠይቃለሁ። እና እሱም ደግሞ ከነበረው ከስራ አኳያ ነበር የነበረው እና በዚህ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እንግዲህ ከተመሰረተ 4 ዓመት ያለው ተቋም ነው። አገር አቀፍ ተቋም ነው። በውስጡ ከ3000 በላይ ዲኖሚኔሽንስ የያዘ ነው እና ከ400 እስከ 450 የሚደርሱ ደግሞ ቤተክርስቲያን አጋዥ ተቋማት ፓራቸርች ኦርጋናይዜሽንስ የያዘ ተቋም ነው እና ተቋሙ ግዙፍ ነው። አገርን የሚወክል ነው። በዚህ በካውንስሉ ውስጥ እንግዲህ ላለፉት 8 ወራት እና 9 ወራት ቤተክርስቲያንም ወንጌላውያን አብያተ ክርስቲያናትም ህብረት መክረው የዓለም አቀፍ ግንኙነት ዳይሬክተር ሆኜ እንዳገለግል ተመድቤ ያለው እና በጣም ነው ደስ የሚለኝ። እግዚአብሔርን አመሰግናለሁኝ። እንግዲህ ትልቁ ስራው ይሄ የዓለም አቀፍ ግንኙነት እንደ ስሙ ግንኙነቶችን መፍጠር ነው። ግንኙነቶችን ከመፍጠር አኳያ ቀጥታ ወደ ስራው ከመገባቱ በፊት ቢሮው ፖሊሲ መንደፍ መቻል አለበት። እንዴት አድርገን ነው
ግንኙነቶቻችን ልንፈጽም የምንችለው? እሺ የምንላቸው ነገሮች ምንድን ናቸው? እምቢ የምንላቸው ነገሮች ምንድን ናቸው? ምክንያቱም ይሄ ዓለም አቀፍ ግንኙነት በዓለም ውስጥ ተበትነው ያሉ የኢትዮጵያ ቤተ ክርስቲያኖችን ብቻ አይደለም የሚመለከተው። አቻ የሆኑ ተቋማቶች አሉ፣ በካውንስል ደረጃ ያሉ ተቋማቶች አሉ። እነዚህን ተቋማት እንዴት አድርገን ነው አፕሮች የምናደርጋቸው? እሽታችንን ስንሰጥ፣ እንቢታችንን ስንገልጥ በምን መልኩ ነው ልናደርግ የምንችለው ለሚለው ፖሊሲ ከመቅረጽ ይጀምራል። እና ቢሮው በአሁኑ ጊዜ ፖሊሲውን ዴቨሎፕ አድርጎ የመጨረሻውን ይሁንታ እንዲያገኝ ለሚመለከተው አካል ቀርቧል። እና ትልቁ ስራ ብዬ የምለው እሱ ነው። ከስራችን አኳያ ስራው እንዳልኩት አንድም ከኢትዮጵያ ውጭ ያሉ የኢትዮጵያን ቤተ ክርስቲያናት ኢትዮጵያውያን የመሰረቷቸውን ቤተ ክርስቲያናትን የወንጌል አማኞቹን ማለቴ ነው የሚመለከት ነው። በሌላ መልኩ ደግሞ በካውንስል ደረጃ ተቋቁመው የሚያገለግሉ ካውንስሎች አሉ በሌላው ዓለም። ይሄ በኢትዮጵያውያኑ አካባቢ ያለ ሳይሆን እንደ የትኛውም ሀገር ላይ ያሉትን ካውንስሎችን ኮሚኒኬት ያደርጋል። የአቻ ግንኙነት እንደማለት ነው። አቻ ተቋማትን ኮኔክት ያደርጋል። አቻ ተቋማትን ኮኔክት ከማድረግ አኳያ መቼም ምንችለውን ጥንቃቄ ሁሉ እናደርጋለን። አቻ ተቋማት ነን ብለው የሚመጡ ግን ከኛ መሰረተ እምነት ጋር አብረው ሊሄዱ የማይችሉ ይኖራሉ። ከኛ ጋር ደግሞ በደንብ ሊሄዱ የሚችሉ ይኖራሉ። እነዚህም በሙሉ ፊልተር የሚያደርግ የሚለይ ክፍል ነው እና ለይቶ ኮሚኒኬት የሚያደርግ ነው። ይሄ አንድ ነገር ነው። ሌላኛው እኔም ሄጄ ባየሁባቸው ሀገሮች ምናልባት ገጥመውም ይሆናል ኢትዮጵያውያን የኢትዮጵያ ቤተ ክርስቲያን የሌለችበት ብዙ አገር የለም። ብዙ ቦታ ትንሽም ይሁን ትልቅ ቁጥሩ የኢትዮጵያውያን ህብረት አለ እና እነዚህን አስተባብሮ ሁለት ግዙፍ የሆኑ አላማዎችን ይዞ ይንቀሳቀሳል። እነዚህ ሁለት ግዙፍ የሆኑ ነገሮች አንደኛው ህብረትን እንዲፈጥሩ ክርስቲያናት እዛ ያሉቱ ህብረትን እንዲፈጥሩ፣ ለምሳሌ ከዚህ አኳያ በመካከለኛው ምስራቅ የሰራናቸው ስራዎች አሉ። አሁን በኤምሬት ባሉት አገሮች ላይ ጥሩ እንቅስቃሴ ተጀምሯል። ጥሩ የማገናኘት ስራ ተሰርቷል። የማገናኘት ስራ ብቻ ሳይሆን ጉብኝቶችም ተካሂደዋል። በሌላ መልኩ ደግሞ ከኤምሬት ውጭ ያሉቱ ደግሞ እንደዚሁ ኮኔክትድ ሆነዋል እና በዙም የማገናኘት ስብሰባዎች ተደርገው ጥሩ ውጤታማ ሆነዋል እና ከአንድ ከሁለት ሳምንት በኋላ ደግሞ ጉብኝት የሚካሄድበት ነገር አለ። እንደነዚህ አይነት እንቅስቃሴዎች ወደ ደቡብ አፍሪካን በምንሄድበት ጊዜ ደግሞ ልክ እንደዚሁ ነው። በርከት ያሉ ናቸው እና እነሱንም በመጀመሪያው ዙር የማደራጀት ስራዎች ተሰርተዋል፣ ግን ብዙ ይቀረናል እና ያንንም ከመስራት አኳያ እንደዚሁ ፕላን አድርገናል። ወደዛ ሄዶ የማገናኘት ህብረት እንዲፈጥሩ የማድረግ ነገር ጥቂትም ቢሆን እንቅስቃሴው አለ ልል ፈልጌ ነው። ወደ አውሮፓና ወደ አሜሪካም እንደዚሁ ሀሳቦች አሉ እና በተያዘላቸው ጊዜያቶች እነዚህ ነገሮች ይደረጋሉ። ስለዚህ ምን ልል ፈልጌ ነው? አንዱ የማገናኘት ስራ ነው። ትልቁ ስራ ይሄ ነው። በሁለተኛ ደረጃ እንደ እውነቱ ከሆነ እነዚህን የምናደራጀው ህብረት እንዲፈጥሩ የምናደርገው ለአንድ ትልቅ ዓላማ መሆን መቻል አለበት። እርሱም ደግሞ ለሚስዮናዊነት፣ ለወንጌል ተልእኮ። እነዚህ በየሀገሩ ያሉ የኢትዮጵያ ቤተ ክርስቲያናት ኔቲቭን
ተወላጁን ህዝቡን ያሉበትን ህዝብ በወንጌል እንዲደርሱ ኢንካሬጅ ማድረግ ማበረታታት ስልጣናዎች የመስጠት እነዚህ ነገሮች በልባችን ውስጥ አሉ። ብዙ ቦታ የራሳቸውን አጥር ሰርተው ነው ኢትዮጵያውያን ያሉት። ኢትዮጵያዊን ሲስም ነው ምንመለከተው። እሱ ትልቅ ነገር ነው። በጣም አፕሪሺየት መደረግ መቻል አለበት። ግን እሱን እንደ ስፕሪንግ ቦርድ ተጠቅመን እንዴት ነው ያንን ማህበረሰብ ያንን ህዝብ በወንጌል ልንደርስ የምንችለው? እሱ ደግሞ በልባችን ውስጥ ያለ ትልቅ በርደን ነው። እነዚህ ነገሮች እንግዲህ ስናደርግ ከባቢያቸውም በወንጌል ከመድረስ ባለፈ ለምሳሌ አንዲት ቤተክርስቲያን የትኛው አለሰድ የደርባን ሳውዝ አፍሪካ ያሉ ቤተክርስቲያኖች በህብረት ተቀናይተው ወንጌል ወዳልደረሰበት እንዴት ነው ሚስዮናዊ ሊልኩ የሚችሉት? ሳውዝ አፍሪካ ላይ ብቻ አይደለም፣ መካከለኛው ምስራቅ ላይ እንዴት ሚስዮናዊ ሊያሰማሩ ይችላሉ? ሚስዮናዊ ከማሰማራት አኳያ በመካከለኛው ምስራቅ ላይ ካሉ ቤተክርስቲያኖች ጋር እንዴት ኔትወርክድ ሊሆኑ ይችላሉ? ህብረት እንዴት ሊፈጥሩ ይችላሉ? አገልጋይ በሚልኩበት ጊዜ አገልጋይ ስለመላከ እነሱ ጋር እንዴት ሊነጋገሩ ይችላሉ? ሰፊ ስራ ነው። በጣም ሰፊ ስራ ነው። እንደነዚህ አይነት ስራዎች እንሰራለን። የመጀመሪያው ትልቅ ነገር ፖሊሲ መስራት መጀመራችሁም ይበረታታ እና ትልቅ ነገር ነው። ምክንያቱም የብዙ ነገር የብዙ አገልግሎት ችግር ፖሊሲ አቅጣጫ እቅድ ስለሌለው ነው። በዝም ፍላጎትን ብቻ መስረት አድርጎ የሚሰራ ስለሆነ ነው። በ8 ወር ውስጥ የዚህን የአገልግሎት ዘርፍ ፖሊሲ አዘጋጅቶ ለውሳኔ ማቅረብ በጣም ትልቅ ስራ ነው እውነት ለመናገር። ምክንያቱም ከአገልግሎት ከሚፈልገው አንጻር ብዙ ነገሮችን መልስ ሊሰጥ ስለሚችል። ግን ከዚህ ጋር እኔ የማነሳው ነገር ምንድን ነው? ያንተ የምትመራው የውጭ ግንኙነት ዳይሬክተር ቢሮና ሌሎች ቢሮዎችም አዲስ ነው የተከፈቱት። እነዚህን ቢሮዎች የወለደው በህብረቱና በአራቱ ቤተ እምነቶች ከዛ ካውንስሉ ጋር በነበረው የአሰራር ልዩነት ወይ የሀሳብ ልዩነት የተፈጠሩ ናቸው። በራሱ ግጭት ጥሩ ጎን አለው፣ መፍትሄ ያመጣል፣ አዳዲስ አሰራሮችንም አዳዲስ አደራረጎችንም ይዞ ይመጣል። እኔ ወድጀዋለሁ እንደዚህ መሆኑ። ለመፍትሄ መፍትሄ ነው ይዞ የመጣው፣ አዳዲስ ስራዎች ነው የመጣው። ምክንያቱም እናንተ ወደ አገልግሎት ከመምጣታችሁ በፊት እነዚያ 2 ቢሮዎች አልነበሩ ይመስለኛል። በዚህ ደረጃ ተዋቅረው አናያቸውም፣ ግን ስራዎቹ በሌላ መንገድ ይሰሩ ነበር። እኔ ማንሳት የፈለግኩት ነገር ምንድን ነው? ይህን ኃላፊነት ሊወጣ የሚችል ሪሶርስ፣ አደረጃጀት፣ የሰው ኃይል አለ ወይ? ምክንያቱም በደንብ እንድታስረዳኝ የምፈልገው አሁን የነገርከኝ ስራ በጣም ትልቅና ሰፊ ብዙ ሪሶርስ ብዙ የሰው ኃይል የሚፈልግ ስራ ነው። በምን ያክል ደረጃ ይሄ ሁኔታ ተሟልቷል? ወይ ደግሞ ዛሬ ባይሟላ ነገ ለመሟላት ምን አይነት ዝግጅት ተደርገዋል? ምክንያቱም ካልሆነ ምኞት ብቻ ነው የሚሆነው። በአንድ ሰው ብቻ የሚሰራ አይደለም። ይሄ ቢሮ እነዚህን ስራዎች ለመስራት ሪሶርስ ይፈልጋል። ከሪሶርሱ መካከል አንዱ የሰው ኃይል ነው። ምን ያክል በሰው ኃይል የተደራጀ ነው ቢሮ? ከሰው ኃይል ውጭስ በሌሎች ለአገልግሎት በሚያስፈልጉ ሌሎች ሪሶርሶች ምን ያክል ዝግጁ ነው? ይህን ኃላፊነት ሊወጣው ይችላሉ ወይስ ምኞት ብቻ እንዳይሆን? ምክንያቱም ትልቅ ስራ ስለሆነ እስኪ ይህን በደንብ አሳየኝ። እግዚአብሔር ይስጥልኝ። ጥሩ ጥያቄ ነው። እንደ እውነቱ ከሆነ ሲጀምር ካውንስላችን እድሜው 4 ዓመት ነው እና በ4 ዓመት እድሜ ላይ ምንድነው ኤክስፔክት የምናደርገው? አንዳንድ ጊዜ በጣም እንደተደራጀ እና ሁሉ ነገር በእጁ እንዳለ የፋይናንስ ችግር እንደሌለበት እንደውም አንዳንድ ጊዜ የምሰማቸው ነገሮች አሉ እና እንደሱ ነው ወይ የሚታሰበው? አሁንም ጣልቃ ገብቼ ላስቆምህና መልሰህ ትቀጥላለህ ፓስተር።
እኔ ካውንስሉ የፋይናንስ ችግር ገጠመው ቢባል ልቀበለው የምችል አይደለም። ለምን መሰለ? ሪሶርስ የማሰባሰብ ወይም ሪሶርስ የመጠቀም ችግር ካልሆነ በስተቀር 25 ሚሊዮን ህዝብ ይዘ አንድ ካውንስል ፋይናንስ ሊገጥመው አይችልም። ነገር ግን ፋይናንስ ሲያገኝስ ምንድን ነው የሚያደርገው? በእውነት ለትውልድ ተሻጋሪ ለሆኑ ስራዎች ነው ወይ የሚውሉት ፋይናንስ ቢገኝስ? ይህንም አብረህ እንድታየው ነው። ምክንያቱም ፋይናንስን እንደ ችግር የምናመጣው አይደለም። ለምን? ከፍተኛ የሰው ቁጥር ያለው ነው። ቅድም አንተ እንኳን እንዳልከኝ ከሶስት ሺህ በላይ ቤተ እምነቶች አሉ። እነዚህ ሪሶርሶች ናቸው። 3000 በላይ ድርጅቶችን አቅፈ ፋይናንስ ልታጣ አትችልም። ለምን? አንድ አጥቢያ እንኳ ነው ኢትዮጵያ ውስጥ ትልልቅ ስራዎች ሲሰሩ ስለምናይ ና የፋይናንስ ጥያቄ ብዙ ተቀባይነት ስለማይኖረው ወደዛ እንደ ጊዜ እንዳናጠፋ ብዬ ነው። ቀጥል። ሰው እኔ ስለ ፋይናንስ ችግር አልነበረም ያወራሁት። ቀድም የመከላከል ማድረግ ያወራሁት ምንድን ነው፣ ገና 4 ዓመት እድሜ ላይ ያለ ነው። ስለ ፋይናንስ ልናስብ እንችላለን፣ ሪሶርስ ብለን ስለምንላቸው ስለ ማቴሪያሎች ልናስ፣ ትልቁ ደግሞ ስለ ሰው ኃይል ልናስብ እንችላለን። እነዚህን አጣምረን ስለ ሪሶርስ ልናወራ እንችላለን። ገና በአራት ዓመቱ ላይ ያለ አንድ ተቋም እኔ አሁን የደረሰበት ደረጃ ላይ መድረሱ አፕሪሺየት የሚደረግ ነው። ልናደንቅ፣ እግዚአብሔርን ልናመሰግን ይገባል የሚል እምነት አለኝ። ግን ገና ሰፊ ነው። አንተም እንዳልከው ከፋይናንስ አኳያ፣ ከሰው ኃይል አኳያ፣ ከማቴሪያል አኳያ ገና በጣም ብዙ ስራ መሰራት መቻል ይኖርበታል። አሁን ይሄ ቢሮ ይሄንን ከመስራት አኳያ ምን ያህል ማቹር አድርጓል የሚል ጥያቄ ነው ጥያቄው። ስራው እኛም ከመግባታችን በፊት የተሰራ ነበር ይሰራ ነበር። ሰው አሎኬት አልተደረገለትም ይሆናል እንጂ ስራው እየተሰራ ነው። እውነት ነው። እኛም ስንገባ በተጀመረ ስራ ውስጥ ነው የገባ ነው። ሰው ተመደበለት፣ አሁን ቢሮ ተከፈተለት። አሁን እና ያ ቢሮ ጆብ ዲስክሪፕሽኑን ወስዶ ያንን አበልጽጎ ቅድም እንዳልኩህ የስራውን ስፋት ለማየት ቻለ። አሁን ለስራው ስፋት ደግሞ የሚያስፈልጉ ግብአቶችን የማሰባሰብ ነገር በጣም ሊሰራበት የሚገባ ነው። ዳያስፖራው ራሱን በቻለ መልኩ ትሪት ሊደረግ የሚችልበት ዊንግ ያስፈልገዋል። ሌሎቹ ፓራቸርች ኦርጋናይዜሽንስ በራሳቸው ትሪት ሊደረጉ እንደሚገባ የሚመለከት አካል ያስፈልገዋል። ካውንስልስ ተብለው የተቋቋሙ አሉ። እነዚህን በራሱ ደግሞ ይዞ ሊሄድ የሚችል ሌላ ዊንግ ያስፈልገዋል። እነዚህ እያደግን የምንመጣባቸው ነገሮች ናቸው። ስኮፓችን ግን ሰፊ ነው፣ በጣም ሰፊ ነው። እንትን አይደለም፣ ጥብብ ያለ አይደለም። ከፋይናንስም አኳያ ያነሳኸው ነገር እኔ የፋይናንስ ችግር ይኖራል የሚል ኮንቪክሽኑ የለኝም። እኔም አብረውኝም ያሉት ስራውን ከሰራን ስራው ገንዘቡን ያመጣዋል፣ ስራው ሰውን ያመጣዋል፣ ሰራተኛውን ያመጣዋል የሚል ትልቅ እምነት ነው ያለን። እና አሁን የተጀመረው ቢሮ በስምንት ወር ጊዜ ውስጥ ጥቂት እንቅስቃሴዎችን እያደረገ ነው ያለው። ግን በጣም የሚገርመው እና ታንኪው ማለት የምፈልገው ቢሮው የ5 ዓመት ስትራቴጂክ ፕላን አለው አስቀድሞ የሰራው። እኛ በተሰራ ስራ ውስጥ ነው የገባ ነው። እና የተሰራውን ስራ ስመለከት በጣም ነው አፕሪሺየት ያደረኩት። የኢትዮጵያ ቤተ ክርስቲያን ምን ያህል የከበሩ ሀሳቦችን ሊያፈልቁ የሚችሉ ሰዎች እንዳሏትም የሚያመላክት ስራ ተሰርቷል። ቤዝድ ኦን ዳት አሁን እኛ ስራዎችን እየሰራን ነው ያለ ነው፣ ነገሮችን እያሰፋን ነው ያለ ነው። እና ጥሩ በሆነ እንቅስቃሴ ውስጥ ነው ያለ ነው። እና በሚቀጥሉት ጊዜያት የሰው ኃይል ቢሆን የማቴሪያልም ጉዳይ ቢሆን እየሰፋ እየበዛ እያደገ ይመጣል ብዬ ተስፋ አረጋለሁ። እዚህ ጋር ጥያቄዎችን ስናነሳ ዋናው አላማችን ነገሮች እንዲፍታቱ የበለጠ
እይታችን እንዲጨምር ሌሎች ባለድርሻ አካላትም ግንዛቤው እንዲኖራቸው እየተሰራ ያለውን ነገር መሬት ላይ ያለውን ነገር እንዲያውቁ ከተቋሙም ጋር አብረው እንዲቆሙ ነው ትልቁ ነገር። ብዙ ጊዜ በእኛ በዚህ በእይታ ፕሮግራም የቤተ ክርስቲያን ችግሮችና ተግዳሮቶች እናነሳለን። አንዳንድ ወገኖች አይረዱትም። ዋናው ዓላማችን ቤተ ክርስቲያን እርቃኗን ማድረግ አይደለም ወይም ጉድለቷን ማሳየት አይደለም። ችግሮቻችንን ነቅሰን በማውጣት ለመፍትሄ መስራት ነው። ምክንያቱም ቤተ ክርስቲያን ውስጥ ትልቅ ሪሶርስ አለ። እኔም አሁን የፋይናንስ ነገር እንዳታነሳ ያልኩ ቅድም ኦሬዲ ሀብታም ናችሁ እናንተ በሰው። ትልቁ ሀብት ሰው ነው። በስራችሁ ብዙ ህዝብ ነው ያለው። ኢትዮጵያ ውስጥ ያለው ሪሶርስ ራሱ ገና አልተጠቀምንበትም። እንደገና ደግሞ በመካከለኛው ምስራቅ ላይ ያለው፣ በአፍሪካ ውስጥ ያለው፣ በአሜሪካና በአውሮፓ ያለውን ሪሶርስ አልተጠቀምንም። እነዚህን ወገኖች እዛ ያሉትን ተቋማት በስርዓት ብንጠቀምባቸው ስትራቴጂካል እይታ ኑሮን ካውንስሉ የራሱ የገንዘብ እጥረትን አይደለም የሌሎች ተቋማትን የገንዘብ እጥረት መፍታት የሚችልበት ስላለ ትኩረት እንድታደርጉበት ተጨማሪ ለማለት ያክል ነው። ላለፉት ረጅም ዓመታት በቤተ ክርስቲያን ፊት ለፊት ወይ ደግሞ ከፊት ወንበር ካሉት ወንድሞች መካከል ነው አንተ ነኝ እንዴ? እንደዛ ነው። ለዚህ ነው ዛሬ እዚህ የምናወራው። ምክንያቱም የኛ የውይይት ማዕከል መሪዎች ላይ ስለሆነ ለረጅም ጊዜ አንተ አባል የሆንክባት የገነት የኢትዮጵያ ገነት ቤተ ክርስቲያን ዋና ጸሐፊነት ወይም ደግሞ በእናንተ በፕሬዚዳንትነት መርተሃል። ከዛም በአጥቢያ ቤተ ክርስቲያን በመጋቢነት አገልግልሃል። በመጽሐፍ ቅዱስ ትምህርት ቤቶች ፕሪንስፓል ሆነ ሰርተሃል። አጠቃላይ ፓስተር አሸብር የረዥም ጊዜ የአገልግሎትና የስራ ልምድ ያለህ ትልቅ መሪ ነህ። እግዚአብሔር ስለ አንተ እናመሰግናለን። ከዚህ ተነስቼ አንድ ጥያቄ ላንሳ አለ። በእነዚህ የአገልግሎት ጊዜያቶችህና እስካሁን በመጣህበት ሁኔታ አንጻር ስታየው የኢትዮጵያ ቤተ ክርስቲያን የአመራር ቁልፍ ችግሮች ምንድን ናቸው ብለህ የምታስበው? በኢትዮጵያ ቤተ ክርስቲያን ውስጥ እድል አግኝቼ ለማገልገልም ማለቴ ነው ረጅም ጊዜ አሳልፍ ያለው። አሁን በቤተ ክርስቲያኔ ለወንጌል አገልግሎት ራሴን ከሰጠው አሁን የሚመጣው ሐምሌ 40ኛ ዓመት ይሆነኛልና በጣም በጣም ደስ ይለኛልና ቤተ ክርስቲያኔንም ደግሞ ማመስገን ፈልጋለሁ። እና በእነዚህ ዓመታት ቤተ ክርስቲያኔን ብቻ ሳይሆን አብያተ ክርስቲያናትንም ለማየት እድል አግኝቻለሁ፣ ለማገልገልም እድል አግኝቻለሁ። ለመሆኑ የኢትዮጵያ ቤተ ክርስቲያን ችግር አለባት እንዴ? እንግዲህ ይሄ ሀሳብ ከአድማጮች ጠያቂው ተጠያቂ ሊሆን ነው። አኳኩ እንደሱ ይህኛው ሀሳብ ከተመልካቾች በኢሜይል እና በስልክ የደረሰኝም ሀሳብ ነው። እኔም ከአጠቃላይ አውዱ እንደዛ ያመጣሁት። አክቹዋሊ ችግር የለበትም ካልክ መነጋገር እንችላለን። እኔ የለም ካልክ አለ ብዬ ልመጣ እችላለሁ። ግን አድማጮች ይህን ጥያቄ አድርሰውኛል። እንደ እውነቱ ከሆነ ቤተ ክርስቲያን በመጽሐፍ ቅዱስ እውነትም በቤተ ክርስቲያን ታሪክም ደግሞ የኢትዮጵያ ቤተ ክርስቲያን ካለፈችበትም ተመክሮ አኳያ ቤተ ክርስቲያን ከችግር ነጻ ሆና አታውቅም፣ ልትሆንም አትችልም። ይሄ የመጀመሪያው ነገር ነው። በሁለተኛ ደረጃ የኢትዮጵያ ቤተ ክርስቲያን ችግሮችን በምናነሳበት ጊዜ ለሁለት መክፈል መቻል ይኖርብናል። አንደኛው የውስጥ ችግር ነው፣ ሁለተኛው ደግሞ የውጭ ችግር ነው። የኢትዮጵያ ቤተ ክርስቲያን በሁለቱም እሳት ውስጥ እያለፈች ነው፣ ገናም ታልፋለች። ስለዚህ ችግሮች እንደ መደናገጫ እንደ የመፍራት የሚያመጣ ነገር ተደርጎ መወሰድ የለባቸውም።
ችግሮች አሉ? አዎ፣ አድሚት መደረግ መቻል አለበት። ግን በችግሮች ላይ እንዴት አድርገን እንስራ የሚቀጥል ሌላ ጥያቄ ነው የሚሆነው። የኢትዮጵያ ቤተክርስቲያን ሁለት ከሁለት አቅጣጫ ችግሮች ይገጥሟታል ብያለሁ። የመጀመሪያው የውስጥ ችግር ነው። ምን ማለት ፈልገህ ነው ፓስተር? እስኪ እሱን አሳየኝ። የውስጥ ችግር በዚህ አጋጣሚ የአባ ኬዳሞን አገልግሎት ሪኮግናይዝ ማድረግ ፈልጋለሁ። እኔ በሰባ አንድ ዓመተ ምህረት የመሰረተ ህይወት መጽሐፍ ቅዱስ ትምህርት ቤት ተማሪ ነበርኩኝ። በጣም በጣም ነው ደስ የሚለኝ። እና አንድ ጥያቄ ጠየቁን አባ ኬዳሞ። ያሉት ጥያቄ ምንድን ነው? ዝናብ ሲመጣ ወዴት ነው የምንሄድ አሉን። እዛው ትምህርት ክፍል ውስጥ አባ ኬዳሞ አለን። ሁላችን ሰው ዝናብ ሲመጣ ሮጦ ወደ ቤት ይገባል አላቸው። ትክክል ጎበዞች። ከቤት ውስጥ ምንጭ ሲመነጭስ ምን ይሆናል? ያውም መጥፎ ጠረን ያለው ምንጭ ሲሉን፣ ሁላችንም እንወጣለና ከቤት እንወጣለን። አዎ፣ ከቤት መውጣት ግን መፍትሄ አይደለም። ያንን ከውስጥ የመነጨውን ምንጭ፣ መጥፎ ጠረን ያለውን ምንጭ በደንብ አድርጋችሁ ቆፍራችሁ አውጡት፣ አስወግዱት። ከቤት መውጣት መፍትሄ ሊሆን አይችልም። የውስጥ ችግሮች አሉ። ቤተ ክርስቲያን ውስጥ የውስጥ ችግሮች አሉ። የቀደመችቱ ቤተ ክርስቲያን ለምሳሌ ሐዋርያው ጳውሎስ ሲታገልበት የነበረ አንድ በጣም በጣም ከባድ የሆነ ትምህርት ኖስቲሲዝም የመጀመሪያው ክፍለ ዘመን ቤተ ክርስቲያን ችግር ብቻ ሳይሆን የሚገርምህ 21ኛው ክፍለ ዘመን ላይ ያለም ችግር ነው። ኖስቲሲዝም ከሚያስተምረው ትምህርት ምንድን ነው? ይሄ የሚታየው አካል በክፋት የተሞላ ነው። ዓለማችን በክፋት የተሞላ ነው። አካላችን በክፋት የተሞላ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን አካል ለብሶ አልመጣም፣ በመንፈስ ነው የመጣው። ማተር ኢዝ ኢቭል የሚል ድምዳሜ ያላቸው፣ ሐዋርያው ጳውሎስ ደግሞ ኢየሱስ ክርስቶስ በአካል እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም ነው የሚለው። ትክክል ነው። ዛሬም እኮ አስተናግደናቸው ያሉ እኮ በዚህ በአካላችን ይሄ አካላችን ዝም ብሎ ነገር ነው፣ የእኛ ትልቁ ማንነት ያለው እኛ መንፈስ ነን እና በዚህ በአካላችን የምንሰራው ኃጢአት በመንፈሳዊ ማንነታችን ላይ ምንም ተጽዕኖ አያመጣም እና ፊል ፍሪ፣ ይሄ ምንም ችግር የለውም ብለው ደግሞ የሚያራግቡ ዛሬም አሉ። የቀደመችቱ ቤተ ክርስቲያን ከስተት ትምህርት ጋር ትሟገት ነበር። ዛሬም ያለችቱ ቤተ ክርስቲያን ተመሳሳይ በሆነ መልኩ ከውስጥ ችግሯ ጋር ትጋፈጣለች፣ ትሞግታለች፣ ትሟገታለች፣ ታስተምራለች። ትክክለኛው ትምህርት ይሄ ነው ትላለች። ስለዚህ አንዳንዶች አፈንግጠው ሊወጡ ይችላሉ። ይሄ ኢንተርናል ፕሮብሌማችን ነው። ከዚህ ትንሽ ፈቀቅ እንበል። ፈቀቅ ስንል የውስጥ ሌላኛው ችግራችን የደቀ መዝሙርነት ችግር ነው። በደቀ መዝሙርነት ያለዘበ ማንነት ዛሬ ቤተ ክርስቲያንን አደባባይ አስጥቷታል። በደቀ መዝሙርነት ያለዘበ ማንነት ቁልፍ ችግሮች ነው እያነሳቸው ያለው። በጣም ወሳኝ የሆኑ በተለይ ደግሞ ከውስጥ ነው የጀመርከው፣ ገና ውጪ ይቀረናል፣ እሱ በደንብ እንሄድበታለን። እነዚህ ነገሮች ያልተሰሩት ለምንድን ነው? እንትኖቹን ላውጣቸው፣ እንዲሁ በውስጥ ያሉትን ነገሮች ላውጣቸው። ይሄ ደቀ መዝሙርነት በጣም በጣም የሚገርም ነገር ነው ወንድሜ ያለሙ። ደቀ መዝሙርነት ያለዘበ ብለዋል፣ ጥሩ ቃል ነው። እንደ አዎ፣ ላይፍ ሎንግ ኤክስፔሪየንስ ነው ማለት። በሁለት ወር በሶስት ወር የደቀ መዝሙርነት ትምህርት አስተምሬ አስጠመቅኳቸው ወይም አስተማርኳቸው እና ወደ ቤተ ክርስቲያን ኅብረት ጨመርኳቸው የምትለው ነገር አይደለም። የእድሜ ልክ ሕይወት ነው፣ አገልግሎት ነው። እኔ ሁሌም መጋቢ ነኝ። አዎ መጋቢ ነኝ፣ ግን ሁሌም ተማሪ መሆን መቻል አለብኝ። ሁሌም ጋይድ የሚያደርገኝ ያስፈልጋል። ሁሌም ሜንቶር በራሴ ላይ መሾም አለብኝ። እኔ አለኝ
በጣም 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 የበሰሉ ብሪሊየንት የሆኑ እኔን ቻሌንጅ ሊያደርጉ የሚችሉ ሰዎች አሉኝ። እኔ ጋይድ ያደርጉኛል፣ ያስተምሩኛል። ተምሬ አልጨረስኩኝ። ስለዚህ ደቀ መዝሙርነት የምንለው ወደ ኳየር አገልግሎት የመግቢያ መስፈርት አይነት ነገር ተደርጎ አይወሰድ መሆን የለበትም። አንድ ሰው የቤተ ክርስቲያን መሪ ሽማግሌም ይሁን ፓስተርም ይሁን ወንጌላዊም ይሁን የተለያየ ጸጋ የሚገለጥበትም ቢሆን የደቀ መዝሙርነትን ህይወት ጨርሻለሁ፣ አብቅቻለሁ፣ እኔ መጨረሻ ነኝ ሊል አይችልም። ዳሩ የለንም፣ በአብላጫው የለንም። እዚህ ማንሳት የማልፈልገው ጥሩ የሚለማመድ ሌላ ተቋም አለ ደቀ መዝሙርነት ምን እንደሆነ። እኛ ጋር ግን ደቀ መዝሙርነት ነበረን፣ ግን የተውነው መጣንና አሁን ከበድ ያለ ነገር ቢሆንም እርቃናችን የሚያቆመን አይነት ነገር ላይ እየተደረሰ ያለ ይመስለኛል። ሌላኛው በኢንተርናል በሆነው ጉዳይ ላይ ስለ ሊደርሺፕ ያለን አመለካከት ነው። ስለ መሪነት እኔ ያሳደጉኝ ሰዎች፣ የቀረጹኝ ሰዎች፣ እድሜ ልኬ የሰማኋቸው የምሰማቸው ሰዎች የቤተ ክርስቲያን አመራር በጋራ የሚሰጥ አመራር ቲም ሊደርሺፕ። ለዚህ ለቲም ሊደርሺፕ ደግሞ ሁልጊዜ የሚያዘጋጁ ሰው እንድጠራ ፍቃድልኝ። ለመጀመሪያ ጊዜ መድረክ ላይ የቆምኩት በ1971 ዓ.ም ነው። የክሪስማስ ፕሮግራም ላይ 20 ደቂቃ እንድሰብክ እድል የሰጠኝ ቢሾፕ ሆሩይ ነው። ቢሾፕ ሆሩይ ሰባኪ ስለነበርኩ አልነበረም፣ ግን እኔን የሚገራበት እኔን ትሬን የሚያደርግበት አንዱ መንገድ ይሄ ነበር። በጣም በቅርበት በሱ አይን ውስጥ ከነበር ነው ሰዎች መካከል አንዱ እኔ ነኝ። እና በየጊዜው እንዴት ትሬኒንጎችን እንደሚሰጠን ትሬን የሚያደርጉ ሌሎች ሰዎች በጣም ሴሌክቲቭ የሆኑ እና አቅሙ ያላቸውን ሰዎች እኛን ትሬን እንዲያደርጉን እንዴት ያመቻች እንደነበር ከታች ጀምሮ። ዛሬ ወደ ጌታ የተሰበሰቡ ጋሽ ሞላ አሉ፣ የይመስገን አባት ጋሽ ሞላ። የሚገርሙ በህይወታቸው ሊመሩን የሚችሉ ትልቅ እግዚአብሔር ሰው በህይወታቸው። እነዚህ ሰዎች ከታች ጀምረን የሚገርም ነገር ነው። እኔ ለመጀመሪያ ጊዜ አገልግል ተብዬ ለማገልገል የገባሁት የእናቶችን ማስተማር፣ ያኔ ድሮ ተምሮ ማስተማር የሚባል ፕሮግራም ነበር፣ ሊትረሲ። ከዛ ፓስተሩ በእኔ ውስጥ ያለውን ጸጋ ተመልክቶ ኖ ይሄ አንተ አይደለም፣ አንተ ልጆችን ልታስተምር ይገባል፣ ወደ ሰንበት ትምህርት፣ ወደ ልጆች አገልግሎት መምጣት መቻል አለብህ ብሎ ወደዛ ሺፍት እንዳደርግ ያደረገኝ እሱ ነው። ከዛስ በኋላ ወደ መጽሐፍ ቅዱስ ትምህርት ቤት፣ ከዛስ በኋላ እነዚህን ስቴፖች መሪዎች ይዤ ከመጣው በኋላ ወደ ቤተ ክርስቲያን ዋና ኃላፊነት። ምን ማለት ነው? እነዚህ መንገዶች በሙሉ እኔ የምቀረጽባቸው መንገዶች ነበሩ፣ የምሰራባቸው፣ የምለዝብባቸው፣ አመለካከቴን፣ አስተሳሰቤን ጤናማ እንዳደርግ የሚያደርጉ ጎዳናዎች ነበሩ። እና በአንድ ጊዜ መሰላል ላይ ወጥቼ ወደ መሪነት አልመጣሁም፣ እኔም ከእኔም ጋር ያሉት የቤተ ክርስቲያን አገልጋዮች። ይሄ በደቀ መዝሙርነት ያለዘበ ሊደርሺፕ ዛሬ የቤተ ክርስቲያን አንድ ፈተና ሆኗል። በቤተ ክርስቲያን ውስጥ የማይሰሙ ነገሮች መሰማት ጀምረዋል። እኔ ባደግኩበት ዘመን በገንዘብ ታማኝ የሆነ ጴንጤዎቹ ናቸው ነበር የሚባሉት። ማን ነው ለዚህ ኃላፊነት መውሰድ ያለበት? ወደ እንትኑ እንድትመጣ ሊፈልጌ ነው። እንትኑ እንረዳለሁ፣ የመጣህበትን ሀሳቡን የገነባህበትን መንገድ ውድጅዋለሁ። በእውነት ለመናገር መሪ እንዴት ብሎ
ከታች ጀምሮ እየተሰራ መምጣት አለበት። ፐርፌክት፣ በጣም ያስማማ ነገር ነው። አሁን የምናያቸው ችግሮች ከሰማይ አልወረዱም። ለዚህ ችግር ተጠያቂው እኔ እናንተ አይደለንም ወይ? እኔ እንኳን ባንተ ደረጃ አይደለሁም መቼስ፣ ይቀንበሩኝ ስለማላቅ ማለት ግን አሳቢ ገብቷል ምለ አሁን ያሉት የቤተ ክርስቲያን ችግሮች የእናንተ ችግሮች አይደሉም ወይ? ምን ለማለት ፈልጌ ነው? ወደ ንጽህና፣ ወደ መንፈሳዊ ህይወት ንጽህና ኢንቴግሪቲ ብለን የምንለው ኢንቴግሪቲ ከላቲን የተወሰደ ቃል ነው። ቅንነት የሚል ትርጓሜ ያለው ግን ሆሊስቲክ የሆነ መልእክት ያለው ነው። ሰው ከእግዚአብሔር ጋር ያለው ግንኙነት፣ ሰው ከራሱ ጋር ያለው ግንኙነት፣ ሰው አብረውት ካሉት ቤተሰቡ ጋር ያለው ግንኙነት፣ ሰው ከማያምነው ህብረተሰብ ጋር ያለው ግንኙነት እና ሰው ከተፈጥሮ ጋር ያለ ሆሊስቲክ ነው። በጣም ሰፊ ነው። ኢንቴግሪቲ ምሉውነት ነው፣ ክፍልፋይነት የሌለው ነው። ይህንን ኢንቴግሪቲ ከገንዘብም አኳያ በለው፣ ከሞራልም አኳያ በለው፣ ከግብረ ስጋ ግንኙነት ንጽህና ጋር በለው፣ ቤተሰብን ከመመስረት አኳያ በለው፣ ከኃላፊነትን አቢዩዝ ካለማድረግ ጋር በቃ በጣም በሚገርም መልክ ጤናማነትን የሚገልጥ ነገር ነው እና ይህንን ኢንቴግሪቲ እያጣን መጣን። በደቡብም በል በምዕራብም በል በመካከለኛውም ሀገራችን በል ያሉት ቤተ ክርስቲያኖቻችን በአመራር ላይ ለነቀፌታ ኤክስፖዝድ ሆንን፣ ተነቀፍን፣ በገንዘብ ጉዳይ ተነቀፍን፣ በጋብቻ ጉዳይ ተነቀፍን፣ ጋብቻን በማፍረስ ጉዳይ ተነቀፍን፣ ተነወርን። አማርኛው እሱ ሳይሻል አይቀርም እና ይሄ የደቀ መዝሙርነት መጓደልን ያመለክታል። ሌላኛው በዚህ በቤተ ክርስቲያን መሪዎች ችግር ወይም ደግሞ በቤተ ክርስቲያን ችግር ውስጥ ከምናነሳው ነገር ኃላፊነትን በቅብብሎሽ አለመወጣት ችግር። እኔን እግዚአብሔር አምኖ ኃላፊነት ሰጠኝ። እኔ አምኜ ኃላፊነት ለዓለሙ ልሰጥ ማልችልበት ምንድን ነው ምክንያቱ? እንደ እውነት እኮ መጽሐፍ ቅዱስ እኮ እንደዚህ ጢሞቴዎስ፣ ሐዋርያ ጳውሎስ ለጢሞቴዎስ የጻፈለት እኮ ከእኔ የሰማኸውን አንተ ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ቅብብሎች ነው። ወንጌል ቅብብሎች ነው። የቤተ ክርስቲያን ጉዳይ ቅብብሎች ነው። እኔ ኢንዶርስ ያላደረግኩት ነገር በሙሉ ትክክል አይደለም ብሎ በራስ ላይ መወሰን እሱ ጤናማነት አይደለም። አሁን የምንመለከተው ምትክ የማጣት በየትኛውም not only the church parachurch organizations ማየት ትችላለ። ትላልቅ ስራዎች የሰሩ ሰዎች ምትክ አልባ ሆነው ታገኛቸዋል። አለም ደግሞ ያሱ ምትክ አልባ መሪ ነበር ወይስ ምትክ የተካ ሰው ነበር? ሙሴ ያሱን ተካ። ያሱ ምትክ ተክቷል፣ ግን የተካቸው ሰዎች እንደሱ ያረጁ ነበሩ። የሚቀጥለውን ሰፊ ሩጫ ሊሮጡ የሚችሉ ወጣቶች አልነበሩ። ስለዚህ በርሱና በአዲሱ ትውልድ መካከል ክፍተት ተፈጠረ። እግዚአብሔርን የማያውቅ እግዚአብሔር ለእስራኤል ያደረገውን የማያውቅ አዲስ ትውልድ ተነሳ። ለዚያ ትውልድ ደግሞ እግዚአብሔር ራሱ ጠላት ሆኖ ተነሳበት ነው የሚለው። ስለዚህ ምትክ ሰዎችን ትረስት አድርገን የሚቀጥለውን ሩጫ እንዲሮጡ ኃላፊነትን ምንሰጥ፣ እንዲህ አይነት የመተካካት አገልግሎት ብዙ ስታክ እንዳደረገ፣ ሽክርክሪቱ እንደሚገባ እንዳሄድ እንዳደረገ ከኢንተርናል ፕሮብሌሞች መካከል የምናነሳው ነው። በጣም ጥሩ ነገር ነው ያነሳው።
ችግሮቻችን አሳየን። ማን ኃላፊነት ውሰድ? ምናልባት አንድ ወይ ሁለት ጨምርልህ ይሆናል ከችግሮቻችን። ማን ኃላፊነት ውሰድ የሚለውን ገና ልትነግረኝ ነው? እሱን እየጠበቅኩ ነው። ግን አሁን እንኳን ያነሳው ለምን በኋላ ማነሳውን ነገር ቀድሞ ስለተነሳ ከዚህ ከተተኪ መሪዎች አንጻር ላይ በኋላ አነሳዋለሁ ያልኩትን ነገር ስላነሳው ልክ እያሱ እንዳደረገው ምክንያቱም አንዳንድ ቦታ ስለ መተካካት ሲነሳ ትክክለኛው ሰው አይደለም የሚቀመጠው፣ ወንበር ጠባቂ ነው የሚቀመጠው። ማለት ለእግዚአብሔር መንግስትና ለትውልዱ የሚያስፈልገው ሰው ሳይሆን በብዙ ቤተ እምነቶች ወንበር ጠባቂ ሰው ይቀመጣል። ይሄ በፖለቲካው ዓለም ቢደረግ መደረግ የለበትም ምንም፣ ግን ይሄ የእግዚአብሔር መንግስት ነው። ነገሮች በእግዚአብሔር መንግስት መነጽር ነበር መታየት የነበረባቸው። አሁን በአንተ እድሜና እንዳንተ ያሉ ቀደምት አገልጋዮች በራሳችሁ ነቀፌታ ላይኖርባችሁ ይችላል። እናንተ ለእግዚአብሔር መንግስት ዋጋ ከፍላችኋል። ግን ከዛ በኋላ እናንተን የተረከበው ትውልድና አጠቃላይ ይሄ ሽግግሩ መተካካቱ ላይ ለምንድን ነው መተካት ያልቻል ነው? እስኪ ይህን ነገር በደንብ ይበት ደፍረ እንደዚህ ፍጭት አድርገው ሀሳቡ ኢንተርናል ፕሮብሌም የቤተ ክርስቲያን የውስጥ ችግር ሌላኛው ከዚህ ከትምህርት ጋር የተያያዘ ነው። ትምህርት ብለን ስንል ልክ ነው ቤዚክ የምንለው ወይም ሳውንድ ቲችንግ ብለን የምንወስዳቸው አሉ። እንደ ገነት ቤተ ክርስቲያን የገነት ቤተ ክርስቲያን የምታምንባቸው ትምህርቶች አሉ። እንደ መካነ ኢየሱስ የመካነ ኢየሱስ ቤተ ክርስቲያን የምታምንባቸው ትምህርቶች አሉ፣ ወይ ቃለ ሕይወት ወይም ሎንጌል ሌላውም ቸርች። እነዚህ ትምህርቶች ትላንት ማለት ነው ዛሬ እኮ ኦልሬዲ ምን አንዱን ከአንዱ የሚለየው ትምህርት ልታሳይን ትችላለ? አሁን አለ እንዴ እንደሱ አይነት ነገር? አለ፣ አዎ፣ በደንብ አለ። እነዚህ ትምህርቶች በአንድ ወቅት ጥሩ ተደርገው ተዘጋጅተው ሰው እጅ የመግባት እድል ነበራቸው። ግን ምናልባት ልታረም እችላለሁ፣ ከዚህ ከ83 ሶኮልድ ነጻነት ብለን ከምንለው ጊዜ ጀምሮ ያለው እንቅስቃሴ እሱ ያሳስበኛል። በትምህርት ጉዳይ አለን ወይ? አሁን እንዳልከው አለን ወይ? እኛ ይህንን ትምህርት ነው የምናስተምረው። እነዚህ ሜርጂንግ ቸርችስ የምንላቸው አሉን አይደል? ገና አሁን ተመስርተው ያሉ ቸርቾች፣ ኢቨን ሜይን ላይን ቸርችስ የምንለን እነዚህ ትላልቆቹ ቤተ ክርስቲያኖች፣ እነዛ ትምህርቶቻችን አሁንም እየሰሩ ነው ወይ? አድገዋል ወይ? በልጽገዋል ወይ? ሰፍተዋል ወይ ብለን ስንል ኢንጄኔራል የትምህርት ጉዳይ የተጣለበት የተረገጠበት፣ ምናልባትም እንደ ኋላ ቀርነት የተወሰደበት። መድረኮቻችንን ማየት ትችላለህ። መድረኮቻችን የሚያስተላልፏቸው መልእክቶች ምንድን ናቸው? ሌላውን ተው፣ በዕለተ ሰንበት እንዲያው ድል አግኝተህ ቁጭ ብለህ ሰባኪው ሲሰብክ አሀ ብለህ የምታነሳቸው ነገሮች አሉ። እና እኔ ከትምህርት አኳያ እንዲያው ስለ ሀገሪቱ ሴኩላር ትምህርት መውደቅ ጉዳይ ብቻ ሳይሆን እኔ ቤተ ክርስቲያን በትምህርት ጉዳይ ላይ በጣም ብዙ የወደቀችበት ነገር አለ ብዬ ነው የምለው። በጣም ብዙ እምል ያለሁት የመካነ ኢየሱስን ትምህርት ግዴታ ገነት መውሰድ አለባት፣ የገነትን ትምህርት ደግሞ ባፕቲስቱ መውሰድ አለበት አይደለም። ሁሉም በያለበት የራሱን ትምህርት አጥርቶ ያስተምራል ወይ ለምእመኑ? ለምእመኑ እንግዲህ እነዚህ ኢንተርናል ፕሮብሌሞቻችን ናቸው። በእኛ ውስጥ ሌሎችም የሚነሱ ነገሮች ይኖራሉ። ኤክስተርናል ፕሮብሌሞችም አሉ። ምናልባት ለዚህኛው ቅድም ያነሳው መሀል ላይ ያነሳው ተጠያቂው ማን ነው? ለኢንተርናል ፕሮብሌሞቻችን
ብለን ላነሳው ጥያቄ እንዴ ምን ጥያቄ ያለው እነሱ ናቸው ብለን ወደ እነሱ ከመውሰድ በፊት እኔ የመጀመሪያው ነኝ እኔ ነኝ እኔ ማድረግ የሚገባኝን ባደርግ ኖሮ ስለ ሁለት ስለ ሶስት ነገር ነው ምናገረው ምን ማለት ነው ልትለኝ ትችላለህ ወይ ጉድ የኢትዮጵያ ቤተክርስቲያን እንደዚህ ሆነች አይደል ብዬ ጥክ ይዤ ነገ ምን ይመጣ ይሆን ብዬ የምመለከት በመሆኔ አይ ብገባ ሌብል ደረጋለሁ የሚል ስጋት ፍራቻ ኖሮኝ የራሴን ደሴት ሰርቼ ስለተቀመጥኩኝ ባንድም በሌላም መንገድ ተጠያቂው እኔ ነኝ ብዬ ነው ማምነው ተጠያቂው እኔ ነኝ አዎ እኔ ነኝ እና የሚቀጥለው ስቴፕ መሆን ምን መሆን መቻል አለበት እጄን አጣምሬ አይ ወደዛ አልቀርብም ብዬ በርቀት መሸሽ ሳይሆን የሚከፈለው መስዋዕትነት ተከፍሎ ቤተክርስቲያን ጤናማ እንድትሆን ሙሽሪት ሙሽራዋን ልትጠብቅ በምትችልበት ልክ የማዘጋጀትን ስራ መስራት በጣም ተገቢ ነው ብዬ አምናለሁ። ባነሳዋቸው በእነዚያ ነጥቦች ሁሉ ላይ ብርቱ የሆነ ስራ መሰራት አለበት። አለመሰራቱ ቢያሳዝነንም አዝነን ተጸጽተን ፊታችን አዙረን የምንቀመጥ መሆን የለብንም። ቅድም እንዳልኩህ ባለፉት 40 ዓመት በአገልግሎት ላይ ነበርክ፣ በመሪነት ላይ ነበርክ ብለን እናስብ። ኢትዮጵያ ቤተክርስቲያን ስትራቴጂያዊ እይታ ስልታዊ እይታ አላት ወይ? መጽሐፍ ቅዱሳዊ መሰረት ያደረገ ይሄ ከየመጽሐፉ ገልብጠ ነው ስትራቴጂ ምንድነው ምናምን የሚለውን ዝም ብሎ ሸልፋችን ያጣበበውን ሐሳብ አይደለም እምልህ። መጽሐፍ ቅዱስን መሰረት ያደረገ የእግዚአብሔርን ቃል በእግዚአብሔር ቃል የተዋጀ ስልታዊና ስትራቴጂያዊ እይታ አላት ወይ? የዛሬን ችግር አይታ ነገን በዚህ ሁኔታ እወጣዋለሁ ብላ የምታስብ ነች ወይ? እኔ በጣም ውስጤ የሚደሰትበትን ነገር ልንገር። አንድ ወቅት በወንጌላውያን አብያተ ክርስቲያናት ህብረት ላይ የቀረበ ሪፖርት አስታውሳለሁ። የኢትዮጵያ ወንጌል አማኞች ቁጥር 0.8% 0.8% ከ1% በታች። ስለዚህ ለረጅም ጊዜ ሌሎች በሚለው ውስጥ ነበር። ከአመታት በኋላ ደግሞ አሁን ክሌም ምናደርገው ኢንፋክት ትክክለኛውን ዳታ እንዲሰራ ኮሚሽን የሆነ ባለቤት አለው። ያ ባለቤት እስኪገልጥልን ድረስ ሳይሆን አይቀርም ተብሎ የሚታሰቡ እስከ 30% 30% of the total population of Ethiopia ኢቫንጀሊካል ነው። ይሄ ቁጥር ማለት በቀላሉ ሪቨርስ ልታረገው የምትችለው ቁጥር አይደለም። ትልቅ ቁጥር ነው። ይሄንን ቁጥር የያዘ ሊደርሺፕ ስትራቴጂክ እይታው ምን ያህል ነው ለሚለው እኔ በጣም እግዚአብሔርን እባርካለሁ። የኢትዮጵያ ቤተክርስቲያን በውስጧ ስትራቴጂካሊ ሊያስቡ የሚችሉ ሺ ሰዎች አሏት። ስትራቴጂካሊ ሊያስቡ የሚችሉ እነሱን እየተጠቀመ ነው ወደፊት መጥተዋል። እነዚህ ስትራቴጂካሊ ሊያስቡ የሚችሉ ፕላን ሊያደርጉ የሚችሉ ሰዎች አሏት ደስ ያሰኘኛል። አሏት እኔንም ደስ ያሰኘኛል። የሚቀጥለው ስቴፕ
አንዳንድ ድርጅቶች ውስጥ የቦርድ አባል ሆኜ ሰርቻለሁ። በጣም ስመጥር የሆኑ በሀገሪቱ ውስጥ በጎ ተጽዕኖ ያደረጉ በሆሊስቲክ አገልግሎታቸው እዛ ውስጥ ያሉ እንደ አንድ ቦርድ አባል ሪፖርቶችም ይቀርቡበት እቅዶችም ይቀርቡበት ግዚያቶችን አስተውሳለሁ እና እዛ ውስጥ ያሉ ሰዎች እግዚአብሔር የሰጣቸውን አቅም ተመልክቼ ካንዳንዶቹ ጋር ኮንፍሮንት አድርጌያለሁ። ምን አለ ትንሹን ነገር እንኳን ለቤተ ክርስቲያን ብትሰጡ ላለህባት ቤተ ክርስቲያን። አንዳንዶቹ የሚሉት ፓስተር አታነካካን፣ የቤተ ክርስቲያን መሪዎች እኮ እንደዚህ አይነቱን ነገር አይፈልጉትም ሲሉ ሰምቻለሁ። ግን እኔ የመፈለግ ያለመፈለግ ጉዳይ አይመስለኝም። ስትራቴጂካሊ ልናስብ ይገባናል። በነገር ላይ ይሄ ስትራቴጂ የሚለው የቤተ መቅደስ ቃል ብዙም አይመስለኝም። ወታደራዊ ቋንቋ ይመስላል። ግን እሱን ተዋጀዋለህ፣ ለራስህ ትጠቀምበታለህ። ጳውሎስ እኮ የተጠቀመው ከሮማውያን እያመጣ ነው። ብዙ ቋንቋዎችን የቃላቱ ችግር የለብንም። ያ ይብል ስራዎችም የመወራረስ ነገር ይኖራቸዋል እና ለሚቀጥሉት 50 ዓመታት ድሪም ሊያደርጉ የሚችሉ መሪዎች አሉ ነው ነበሩ፣ አባቶች ነበሩን። ስትራቴጂካሊ ሲያስቡ የነበሩ አባቶችን ልጠቅስልህ እችላለሁ። መካነ ኢየሱስ ሴሚናሪ እኔ ስማር የዛሬ 30 ዓመት አካባቢ እዛ ትምህርት ቤት ውስጥ ነበርኩኝ። የዛሬ 30 ዓመት የመካነ ኢየሱስ ሴሚናሪ ያለበት አካባቢ ማለት ውጭ ነው፣ ከከተማው ውጭ ነው። ከዛ በፊት ደግሞ 30 ዓመት ሂድ ወደዛ፣ ማንም ሰው ይሄንን ሊያስብ አይችልም፣ እንዲህ አይነት ተቋም እዛ ይገነባል ብሎ። ግን በጊዜ የነበሩት መሪዎች እይታቸው ሰፊ ስለነበር አንድ ሳምፕል በጣም ትንሽ የሚሆን ከሆነ ብዬ ነው። ከቅርብ ጊዜ ወዲህ እንዲህ አይነት ነገር ታያለ ሆይ ብትለኝ አላየም አልልም። ለምሳሌ ኤኔክ አንድ በጣም ትልቅ ሙቭመንት በወንድሜ በቀለ ሻንቆ ሲመራ የነበረ እና ሁሌ ውስጤ ያዝናል፣ ሁሌም አንገቴን እንድደፋ ያደርገኛል። ትልቅ እይታ መላውን አገሪቱን ሊሸፍን የሚችል ጋሽ ፈራው ትልቅ እግዚአብሔር ያከበረው ሰው ነው። በሀገራችን ውስጥ የሲዲቲአርሲን ፕሮግራም በሚጀምርበት ጊዜ ማለት ስለ ምርምር፣ ስለ ጥናት፣ ስለ ሰፋፊ ነገሮች የሚያስቡ አልነበሩንም አንልም፣ አሉን። እነዚህን ተቀብለን በአግባቡ አላስተናገድንም። እኔ ፊውቸሪቲው ብራይት ነው ከሚሉ ሰዎች መሀል ነኝ። ምን እንዲያው ይቺ ሀገር ባለራእዮችን የምታጨነግፍ ብዬ ቁልፍ ማድረግ ሰው አይደለሁ። እንደዛም አይደለም የውይይታችን መስለዚህ አይደለም። ባለራእዮቹን ለምን መጠቀም አልቻልንም የሚለው ነው ውይይታችን። ያ አልቻልንም፣ ልክ ነው፣ አልቻልንም። ለምን? ምናልባት ለዛ የሚበቃ አቅምም ስላልነበረን አቅም ኢኔሴንስ እነዛ ሰዎች ባዩበት እይታ ልክ ልናይ የምንችልበት ደረጃ ላይ አልደረስንም ነበር ብዬ አስባለሁ። አንድ እሱ ነው። ሁለተኛ ምናልባት እይታቸውን አይተን በእነርሱ ልክ መስራት የማንችል አቅመ ቢሶች ከእይታ ማኳያ ሊሆን ይችላል፣ በተለያየ መልኩ ሊመነዘር ይችላል፣ በመሆናችንም ሊሆን ይችላል። ያ ብቻ ሳይሆን ያዩትም ሰዎች ትረስት አድርገው ለሌሎቹ የማስተላለፍ የማሸጋገርም ችግር ሳይኖር አይቀርም ብዬ እላለሁ። ይሄ ከተቀባዩ ብቻ ሳይሆን አየሁ ያለውም ያለ እኔ ስንዝር ትሄድና ያለ ፊርማዬ ትፈርምና እኔ ካልኩት ውጭ
የሚባሉ ነገሮች ለጭንገፋው ምክንያቶች እኔነት ምክንያቶች ሊሆኑ ይችላሉ። የኢትዮጵያ ቤተክርስቲያን ግን እኔ ከነሙሉ ሚዛኔ ስንት ኪሎ መዝናለሁ ብዬ አልጠይቅም ሌላ ፈተና ውስጥ እንዳትገባ። ከነሙሉ ሚዛኔ የምለው የኢትዮጵያ ቤተክርስቲያን ስትራቴጂካሊ ሊያስቡ የሚችሉ ለተግባራዊነቱም ደግሞ ሊሄዱ የሚችሉ አቅሙ ያላቸው አሉ። ስለዚህ ሊደርሺፓችን ራሱን መፈተሽ ይኖርበታል። ለእንደነዚህ አይነቱ እድል መስጠትም ይኖርበታል። ቦታ ማመቻቸትም ይኖርበታል። ይሄ የኔ ሪኮመንዴሽን ነው። እኔ ባላደረኩት ነገር ኮንፌስ እያደረኩኝ ግን መሆን ያለበትንም ደግሞ ማመልከት መቻል ያለብኝ ይመስለኛል። እኔ ሌላኛው በጣም ደስ የሚለኝ ነገር ልንገርህ፣ የኢትዮጵያ ቤተክርስቲያን በከፍተኛ ኑሜሪካል ግሮዝ የቁጥር እድገት ላይ ናት ያለችው። ቅድም እንደነገርኩ ነው 0.8% የነበረው አሁን 20 የሚባል 25 የሚባል 30 የሚባል whatever ቁጥሩ በጣም ሲግኒፊካንት የሆነ ቁጥር ነው። በቃ ምንም no more others ከዚህ በኋላ በሌሎችም ተብሎ የሚታለፍ አይደለም። በሀገሪቱ ውስጥ በፖለቲካውም በላይ በኢኮኖሚውም በላይ በማህበራዊም ነገር ሲግኒፊካንት የሆነ ለውጥ ሊያመጣ የሚችል ሀብት ነው በኢቫንጀሊካልስ ላይ ያለው። ሌላኛው እና በጣም ደስ የሚለኝ ነገር ይህንን ኑሜሪካል ግሮዝ እንዴት ደብዝ ያለው ጥልቀት ያለው አኗኗር ይኖረው ልምምድ ይኖረው። እቸም አሁን የልምምድ ችግር ጎልቶ ነው ያለው፣ የትምህርትም ችግር ጎልቶ ነው ያለው። ይሄንንም ሊቀርፍ የሚችል የሰው ኃይል አለን። ይሄንን አነፍንፎ ፈልጎ መጠቀም መቻል ተገቢ ነው የሚሆነው። ካውንስላችን አንዱ ትልቁ ይሰራዋል ብዬ ኤክስፔክት ማደርገው እንደነዚህ አይነት ነገሮች ነው። የቤተ እምነትን ስራ እሱ ሊሰራ አይችልም ካውንስሉ። ግን ትላልቅ ተቋማቶችን በመገንባት በመስራት ዲኖሚኔሽኖች ቤተ ክርስቲያኖች የበለጠ ኢምፓወርድ የሚሆኑበት ኢኩዊፕድ የሚሆኑበት የሚታጠቁበት ስራ ወደፊት ይሰራል ብዬ በጣም አስባለሁ። በጣም አልማለሁ። እኔም እናንተ ላስብ እንግዲህ ብዙ ጊዜ በእኔ ውይይት ይህን ተቋም ስለማነሳ አንዳንድ ወንድሞች በተሳሳት መንገድም እንዳይረዱት ነው። አንደኛ ተቋሙ የጋራ ስለሆነ ነው። ሁለተኛ ተቋሙ ለቤተ ክርስቲያንና ለሀገር ፋይዳው ትልቅ ስለሆነ ነው አጀንዳ የምናደርገው። ነገ ይሰራል ብለን እንመኝ እናስብ። ብዙ ጊዜ ከዚህ ጋር ጥያቄ ሳነሳ ቀድመ አንተም መከላከያ ታኩም ይመስል አንስተልኛን ቀድመ ገና ከተቋቋመ 4 ዓመቱ ነው ብለህ ከጀመርክ እኔ ምንም ማለት አልችልም እንደ ሚዲያ። ስለዚህ አሁን ተጨማሪ አሳይመንት አልሰጥም፣ ምክንያቱም አሁን የተጀመሩትን ነገሮች ገና ውጤቱን እኒ አሁን የምትሰሯቸው ስራዎች ስላሉ ደግሜ ሌላ አጀንዳ አሁን አላነሳም። ካውንስሉ ላይ አንድ ነገር አለ ባጭሩ መልሰህልኝ ወደ የሚቀጥለው እንድንሄድ እንድንደመድመው ውጫዊ ተግዳሮቱን ባጭሩ ንገረኝና ከዚህ ሀሳብ እንውጣ። አንደኛ ዓለም አቀፍ ተግዳሮት ነው። ዓለም አቀፍ ተግዳሮት ነው። አዎ፣ እኛ የዓለም አቀፉ ማህበረሰብ አካል ነን። በምንም መልኩ ይሄ ተግዳሮቱ ፖዚቲቭሊም ልናየው እንችላለን፣ ኔጋቲቭም በሆነ መልኩ ልናየው እንችላለን። አሁን የትኛው ዓለም ላይ የተጫዋ ድምፅ እዚህ ይመጣል? በጣም አርጎ ይመጣል። እኛ ደግሞ እንዳለ መታደል ሆኖ ፊልተር የምናደርግበት አቅም ብዙም የለን። ኋላ ቀር እንደሆነ እናስባለን። አንዳንዱ ነገር አጠንክረን በመያዛችን ሌላ የተቀረው ዓለም እኮ በዚህ ጉዳይ ላይ ያለው አመለካከት በጣም ልል ነው። ስለዚህ why should I? እኔ ለምንድን ነው ማከረው?
ግሎባላይዜሽን ለእንዲህ አይነቱ ነገር ትልቅ በር ከፍቷል። ዓለም እንደ አንድ መንደር እየሆነች ስለመጣች አሁን አንድ ነገር ላንሳለን። አሁን ያሉት ቤተክርስቲያን ላይ ከፊት ያሉት ሰዎች ውስጣዊና ውጫዊን አውድ መረዳት ይችላሉ ወይ? እስኪ አዎ ወይም አይደለም ብለ መልስልኝ። ምንም ምሳሌ ሳታነሳ ከዛ በኋላ ወደ ምትፈልገው ይ እኔ ሞኝ እንዳልመስልህ። አይ ሞኝ አይደለም። አሁንና አይደለም ብዬ የምመልሰው አይደለም። ለምን መሰለ? ብዙ ዋይዝ ሊደርስ ስላሉ በጣም ቤተክርስቲያንን በብላሃት የሚመሩ መሪዎች ስላሉንም ጭምር ሁሉንም ድምስስ አድርገን አይደሉም አንልም፣ ነውም ብለን ደግሞ አንደመድምም። ግን ያልከው ነገር ገዢ ነው። የኢሳኮር ልጆች ዘመኑን ያውቁ ነበር። የሚገርምህ ስንት መቶ ሺህ በላይ እንትኑን ስደምረው ታገኘዋለህ። ያን ሁሉ የሚመሩት እነዛ 200 ሰዎች ነበሩ። የኢሳኮር ልጆች ዘመኑን ያውቁ፣ ወንድሞቻቸውም ይታዘዟቸው ነበር። እንዲህ አይነቱ ሊደርሺፕ ያስፈልገናል፣ ምንም ጥያቄ የለውም። በነገር ላይ መሪን የሚያፈራ መሪ ነው። መሪ ምእመን እንዲያፈራ ብዙ ኤክስፔክት አይደረግበትም። እስማማለሁ። ስለዚህ መሪዎቻችን እንደ ኢሳኮር ልጆች ዘመኑን ሊያውቁ የሚችሉ እንደውም አንድ ጽሑፍ አንብቤ ያለው ይሄ ዘመኑን የሚያውቁ የሚለው ዞስ ሁ ኖውስ ዲ ሄርት ኦፍ ጎድ ብሎ ያስቀምጠዋል። ዳ አጀንዳ ኦፍ ጎድ የእግዚአብሔርን የልብ ትርታ የልብ ምቱን የሚያዳምጡ እና እንደነዚህ አይነት መሪዎች እግዚአብሔር ይስጠን። እሱ በጣም አስፈላጊ ነው። ስትራቴጂካሊ ሊያስቡ የሚችሉ ለሚቀጥሉት 50 ዓመታት የኢትዮጵያ ቤተክርስቲያን የምትደርስበትን ድሪም ማድረግ የሚችሉ ማየት የሚችሉ ማየት ብቻ አይደለም ከወዲሁ ሊሰሩ የሚችሉ ለምሳሌ በልጆች ላይ ያልሰራነውን ስራ ከዛሬ 50 ዓመት በኋላ ልናገኘው አንችልም። በልጆች ላይ እኔ በጣም ሲሪየስሊ ነው የምናገረው ይሄን ነገር። በልጆች ላይ አሁን እኛ የእሁድ ስብከት ላይ ነው ያለነው፣ የአደባባይ ስብከት ላይ ነው ያለነው። ኖ ስለ ትውልድ ማሰብ ካለብን፣ ስለ ቀጣይነት ማሰብ ካለብን መስራት ያለብን በልጆች ላይ ወርደን መስራት። መውረድ አይመስለኝም፣ አማርኛ ጥሩ አይደለም። መውረድ አይደለም፣ በልጆች ላይ መስራት ማለት በትውልድ ላይ መስራት ማለት ነው። ስለ ዛሬ 50 ዓመት ጤናማነት ማሰብ ከፈለግን እዚህኛው ላይ መሰራት መቻል አለበት፣ በልጆች ላይ። በወጣቶቻችን ቲኔጀሮች ላይ መስራት መቻል አለብን፣ ወጣቶቻችን ላይ መስራት መቻል አለብን። ኤክስትሪምሊ በእነርሱ ላይ መስራት መቻል አለብን። መደምደሜ ዲኤል ሙዲ በጣም የታወቁ ሰባኪ ናቸው እና አንድ ምሽት አንድ ባልንጀራቸው ከእሳቸው ጋር ኮንፈረንሱ ላይ አልተገኘም እና በማግስቱ አገኛቸው እና ማታ እንዴት ነበር ስብከት፣ ስንት ሰዎች ጌታን ተቀበሉ ብለው ጠየቋቸው። የዲኤል ሙዲ መልስ 2:30 የሚል ነበር። ያንተ ነገር እንደው 2:30 ሁለት ትላልቆችና አንድ ትንሽ ልጅ ማለት ነው ብለው ቢሏቸው፣ ሁለት ትናንሽ ልጆችና አንድ ትልቅ ሰው። ተኩል የተባለው ትልቁ ሰው ነው። እድሜውን ጨርሶታል። ረጅም እድሜ ያላቸው፣ ወርቃማ እድሜ ያላቸው፣ ያልተበላ ጉልበት ያላቸው እነዚህ ልጆች ላይ መስራት የምንችል ከሆነ የዛሬ 50 ዓመት የኢትዮጵያ ቤተ ክርስቲያን ቫይብራንት ሆና ታገኛታል። በብዙ መልክ በቲኔጀርስ መሃል የምትሰራ ቢሆን፣ በዩዝ ወጣቶቻችን መሃል የምትሰራ ከሆነ እች ቤተ ክርስቲያን የዛሬ 50 ዓመት ምን ሆናለሁ የሚል ስጋት የለባትም። ስለዚህ ስትራቴጂካሊ ሊያስቡ የሚችሉ አገልጋዮች፣ መሪዎች እግዚአብሔር ለቤተ ክርስቲያን ይስጥ። እሱ ምኞቴም ነው፣ ጸሎቴም ነው፣ ስራዬም ነው። አድማጭ ተመልካቾቻችን፣ ከመጋቢ አሸብር ከተማ ጋር የነበረን ድንቅ ውይይት በዚህ ይጠናቀቃል። በሚቀጥለው ሳምንት በሌላ ሀሳብ በሌላ እንግዳ ወደ እናንተ እንመጣለን። መጋቢ ፓስተራችን አሸብር ከተማ
ላደረክልን ድንቅ ውይይት በግልጽ እንደ አንድ አገልጋይ እንደ አንድ አባት እንደ አንድ መሪ ሐሳቦችህን ጠቃሚ በሆነ መንገድ ውይይት ስላደረክ በእኔና በእይታ ተመልካቾች ስም እግዚአብሔር ይስጥልኝ አመሰግናለሁ። ይህን እድል ስለሰጣችሁኝ ደግሜ አመሰግናለሁ። እግዚአብሔር ይስጥልኝ። ሻሎም።